ልሽክ ብላል ማሚጋ ማጋ ማሚጋ ናፍቀኛለች ማሚ ናፍቀኛለች እኔ ያለው አይደል ታለ ማርያም አለች ማርያም አለች እኮ እግዚአብሔር አለ እግዚአብሔር አለ እኮ እና ማን ናፈቀውን በቲክቶክ ብዙዎቻችንን አንጀታችንን የበላን ቢሆን ብለን እንድናስብ ያረገን የልጅና ያባት ፍቅር ነው። ዘላለም ትኩ በሚል የቲክቶክ ፔጅ በየቀኑ ማለት ይቻላል አዳዲስ ቪዲዮዎች ይለቀቃሉ። አባቱ ዘላለም ልደቱን ሲያከብርለት እንኳን ተወለድሽልኝ አባ። እግዚአብሔር ያሳድገ ቋንቶ ለክልኝ እሺ እሺ አመት ሙሉኝ እሺ አሜን ነው የሚባለው አሜን ነው የሚባለው አሜን እግዚአብሔር ትልቅ ደረጃ ደርስ እሺ በጣም ወዳለሁ እሺ ታጥፎለ ላጉርስ ድግበልኝ እሺ አባዬ እሺ አመት ሙሉኝ ወዳለሁ እሺ ድግበልኝ ላጥፋው ምግብ ሰርቶ ሲያበላው ለኔ ቢጤ ያላቸውን ሲያካፍሉና ብዙ ጊዜ አዋዋላቸውን ፍቅራቸውን ኑሯቸውን እንድናይ በራሳቸው በራቸውን በቲክቶክ ከፍተው በሚሊዮኖች ተመልካች እንዲያገኙ አስችሏቸዋል። ግን አንድ ነገር በቤታቸው ጎድሏል። የቅዱስ እናት እኔስ ምንድነኝ? አባት ነኝ። እናው ምን ፈልክ? እንትን ምን? ኬክ። ኬክ ተረን ያልገዛልም ለምን ማለት ነው? ጨነቀኛኔ። ጨነቀኝ? አዎ። እኔ ያለሁልህ አይደል? እኮ ኬት እናምጣት። እሺ አንተ እናት ትመጣለች ሏሳ። ልጁም እናቱን በእጅጉ ይናፍቃል። ለምን እናቴ ጥላኝ ሄደች የሚል ቁጭትም በልጅነት አምሮ የሚታይ ይመስላል። በአባቱ ዘላለምና በእናቱ መካከል አለመስማማት ሳይኖር ቀርቶ ትታቸው እንደሄደች አባቱ ዘላለም አያምንም። እሱም ይለው እሷ ዝም ብላ ተነስተ ጥላቸው እንደሄደች ነው ብዙ ጊዜ ሲያወራ የሚሰማው። እኔ ልጅና እናትን መለየት ፈልጌ ነው ታቸው ወይስ እንደገናኝ ፈልጌ ነው? ማጠጎሳቸው በርግጥ ይሱብዝ በመግብ ብቻ አይኖርም። በአብዛኛው የምታውቁ ሰዎች አሪፍ ኮመንት ጽፋችሁልኛል ስለምታውቁ ውስጥ ውስጥ ነው። አመት እኮ ሙላው ጥላው ከሄደች አይደል? እስከዛሬ እኔ ብቻዬን እኮ ነው እያሳደግኩት ያለሁት። ስለማታውቁት ነገር ክፉነ ቶርች አስገባው ጨካኝ አባትነ በስልክም ቢሆን አገናኘት እስኪ አንጡልኛ እኔ ላገናኛቸው። እኔ ጠልቼ ነው እንዳይገናኙ ፈልጌ እናትና ልጅ ለያይቼ ነኝ። የሆነ ሆኖ የቅዱስ እናት በህይወት ካለሽ ብዙ ሺህ ሰው ልጅሽን እንድታዩ እንድታገኙ እየጠየቀሽ እየለመነሽ ይገኛል። ትመጣለትሽ ማሚ? እንሄዳለን። ማርያም ጋር እንሄዳለን። እሺ እኛ ቤተክርስቲያን። እሺ እኔ ያጎደልኩብ ነገር አለ? ርቦ ያውቃል? ማሚ የሆነ ቀን ትመጣለች። እሺ ብርቱካን ገስታለ የሆነ ቀን ትመጣለች። እሺ አባ። ዛሬ የአዲስ አበባ ፖሊስ አንድ አስገራሚ ነገር ገጥሞታል። ነገሩ እንዲህ ነው። አካል ጉዳተኛ በመምሰል ስትለምን የነበረች ተጠርጣሪ እዚህ ቪዲዮ ላይ እንደምታዩት ምንም አይነት አካላዊ ጉዳት ሳይኖራት አካል ጉዳተኛ በመምሰል
ወገቧን በጎማ በማሰር ዊልቸር ላይ በመሆን ስትለምን መገናኛ አካባቢ በህብረተሰቡ ጥቆማ ታይዛለች። ፖሊስንና ህብረተሰቡን ያስገረመው ነገር ግን ለዚች ወጣት በቀን 500 ብር በወር 15000 ብር ከፍሎ የሚያሰራት ሰው መኖሩ ነው። ዛሬ መነጋገሪያ ከነበሩት መረጃዎች ውስጥ አንዱ ይህ ነበር። የኢሚግሬሽንና ዜግነት አገልግሎት በ2017 ዓመተ ምህረት የቤት ለቤት የፓስፖርት አገልግሎት እንደሚጀምር አስታውቋል። አዳዲስ የአሰራር ማዕቀፎችን ተግባራዊ እንደሚያደርጉ እና በተለይ ህጋዊ መረጃዎችን ላሟሉ ዜጎች አስፈላጊውን ክፍያ በመክፈል የቤት ለቤት አገልግሎት ለማስጀመር በእቅድ መያዙ ተገልጿል።